ሰላም ውድ የኤርሚ ኢለርኒንግ ቤተሰቦች፣ ዛሬ እንግዲህ በብዙዎቻችሁ ጥያቄ መሰረት የሞዴል ኤግዚት ኤግዛም አካውንቲንግ ኤንድ ፋይናንስ አንሰሮችን ይዤላችሁ የመጣሁት። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንደ አጠቃላይ ስናየው ኤግዚት ኤግዛሙ ትንሽ ከበድ የሚል በደንብ ማንበብ የሚፈልግ ዲቴል የሆኑ ጥያቄዎች፣ ሰፋ ያለ የካልኩሌሽን ጥያቄዎች ያሉበት ነው። ስለዚህ ቀላል የሚባል አይደለም። ኔክስት ደግሞ የተሰጠው ሰዓትና የጥያቄው ይዘትም ይመጣጠናል ብዬ አላምንም። ምክንያቱም አብዛኞቹ ጥያቄዎች በጣም ኮምፕሬሄንሲቭ የሆኑ ብዙ ካልኩሌሽን የሚጠይቁ ስለሆኑ ማለት ነው። ነገር ግን እኔ በቻልኩት አቅም ቀለል አድርጌ መልሶቹን እንዴት መስራት እንደምንችል ላሳያችሁ ሞክራለሁ ማለት ነው። ስራው ምን ያክል እንደሚያደክመኝ የምትረዱኝ ይመስለኛል። ስለዚህ ስራዬን ወዳችሁ ሰፖርት ልታደርጉኝ ከፈለጋችሁ ይህ የባንክ አካውንት ቁጥሬ ነው፣ ወይም በቴሌብር በዚህ ቁጥር ቻላችሁትን ሰፖርት ልታደርጉኝ ልታበረታቱኝ ትችላላችሁ። እንጀምር። የመጀመሪያው ጥያቄ which one of the following is not a legal requirement on category B taxpayer? ስለዚህ ካስታወሳችሁችን ጥያቄ ፐብሊክ ፋይናንስ ኤንድ ታክሴሽን የሚል ጥያቄዎች ስብስብ የሰራሁት ላይ ራሱ ተመሳሳይ ጥያቄ አለ። ስለዚህ which one of the following is not legal requirement on category B taxpayers? የካቴጎሪ ቢ ታክስፔየር በህግ የማይገደዱት የትኛውን ነው የተጠየቅነው። ስለዚህ ሬጂስተር ቮቸር እንዲጠቀሙ ይገደዳሉ። በሁለት ወር ውስጥ ታክሳቸውን ዲክለር እንዲያደርጉ ይጠበቃል። and maintaining accounting record እንዲያደርጉ ይጠበቃል። ፕሮፊት ኦር ሎስ ስቴትመንት ወይም ኢንካም ስቴትመንት እንዲያዘጋጁ ይጠበቃል። ነገር ግን ባላንስ ሺት እንዲያዘጋጁ አይገደዱም። ስለዚህ ሰሚትድ ባላንስ ሺት ኤንድ ፕሮፊት ኦር ሎስ ስቴትመንት የሚለው መልሳችን ይሆናል። ኖት ሌጋል ሪኳየርመንት ኦን ካቴጎሪ ቢ ታክስፔየር ስለሚል ማለት ነው። ኔክስት assume that a sale revenue of ABC share company were 10 million during the tax year ended ሰኔ 30 2014 and cost of goods sold 4 million and total expense ምን ያክል ነው? 1 ሚሊዮን ነው። ነገር ግን እዚህ 1 ሚሊዮን ኤክስፔንስ ውስጥ የተካተቱትን በዝርዝር ተሰጥቶናል። operating expense which is included a salary expense 270 ሺህ ከ1 ሚሊዮን ውስጥ 270 ሺህ salary expense ነው። store rent expense 100 ሺህ አለን። and depreciation expense 5% depreciation expense on the cost of 4 million of building ማለት ቢልዲንጉ የሚያወጣው 4 ሚሊዮን ኮስት ነው። የሱ 5% depreciation ተካቶበታል። እንደምታውቁት depreciation እስከ 5% ድረስ ይፈቀዳል። ከ5% በላይ ከሆነ ነው የማይፈቀደው። and penalties የተለያዩ ማጥፋቱ ወይም በተለያየ መንገድ ፔናልቲ ኤክስፔንስ ደግሞ እዚሁ ስንት ተካቷል? 40 ሺህ ተካቷል። and interest expense 190 ሺህ ተካቶበታል። ይሄ 190 ሺህ ከየት ነው የመጣው? ይህ ኤቢሲ ካምፓኒ 1 ሚሊዮን ብር ፕሪንሲፓል አማውንት ሎን ስላለበት ኢንተረስት ኤክስፔንስ ስንት ከፍሏል? 190 ሺህ ከፍሏል። where the interest rate between National Bank of Ethiopia and commercial banks was 10%. ናሽናል ባንክ እና ኮሜርሻል ባንኮች የሚገበያዩበት የብድር የሚለዋወጡበት ኢንተረስት ሬት ምን ያክል ነው? 10% ነው ተብለናል። and a donations of 200,000 to help its sister company recover from a fire damage on its working infrastructure. ስለዚህ አንድ ጠይቀው ምንድነው? what is the amount of business tax liability of the share company? የኤቢሲ ካምፓኒ በዚህ አመት የሚከፍለው የታክስ ላያቢሊቲ ነው የተጠየቀው። አሁን ከተሰጡን ኤክስፔንሶች ውስጥ የሚቀነሱ አሉ፣ የማይቀነሱ አሉ። በታክስ ህጉ መሰረት በአይፋሬስ ሁሉም ይቀንሳሉ። በታክስ ህግ መሰረት ግን ለምሳሌ ፔናልቲ አይቀነስም። ዶኔሽን ለህት ኩባንያ የተሰጠ ዶኔሽን አይቀነስም። ሬጉሌሽን ላይ በግልጽ እንደተቀመጠው በህግ ለተቀመጡ ለእርዳታ ድርጅቶች፣ ለተለያዩ ተቋማት መንግስት እርዳታ በፈለገበት ጊዜ እሱንም የታክስብል ኢንካሙን 10% ብቻ ነው ዶኔሽን መስጠት የሚቻለው። ከዛ በላይ ከሰጠን
ለታክስ ፐርፐስ ዲዳክትድ አይሆንም። በዚህ ኬዝ ግን ለእህት ድርጅት ነው 200,000 የሰጠው ይህ ካምፓኒ። ስለዚህ ይሄ በታክስ ህጉ የማይቀነስ ኤክስፔንስ ነው ማለት ነው። ሌላኛው ኢንተረስት ኤክስፔንስ ነው። ኢንተረስት ኤክስፔንስ 190,000 ነው። ነገር ግን በታክስ ህጉ ሚል ኢንተረስት ኤክስፔንስ ከኢንተርባንክ ሬቱ ፕላስ 2% ብቻ ነው ዲዳክተብል። ከዛ በላይ ከሆነ ነን ዲዳክተብል ነው የሚል ህግ አለን። ስለዚህ ያንን ኮንሲደር ማድረግ አለብን ማለት ነው መጀመሪያ። ስለዚህ መልሳችን ቢ ይሆናል። ለምንድነው ቢ የሚሆነው? ምክንያቱም ሴል ሪቬኑዋችን ስንት ነው? 10 ሚሊዮን ነው። ኮስት ኦፍ ጉድስ ሶልዳችን ስንት ነው? 4 ሚሊዮን ነው። ስለዚህ ግሮስ ፕሮፊታችን ስንት ይሆናል ማለት ነው? 6 ሚሊዮን ይሆናል ማለት። ዜን አሁን ኦፕሬቲንግ ኤክስፔንስ 1 ሚሊዮን ነበረ። ነገር ግን 1 ሚሊዮን የሚካተታሉ የማይካተቱ አሉ በታክስ ህጉ። አሁን የሚካተቱትን ብቻ ነው እያስገባን ያለን። ሰለሪ ኤክስፔንስ ኦልዌይስ የሚካተት ኤክስፔንስ ነው። በታክስ ህጉ ተቀናሽ መቀነስ እንችላለን። ኦፕሬቲንግ ሰለሪ ኤክስፔንሳችን፣ ሬንት ኤክስፔንስ ተቀናሽ፣ ዲፕሪሲዬሽን ኤክስፔንስ አፕ ቱ 5% ኢዝ ዲዳክተብል። ስለዚህ የድርጅታችን ዲፕሪሲዬሽን ኤክስፔንስ 5% ስለሆነ የ4 ሚሊዮንን 5% ስናወጣ 200,000 ይሆናል። ኢንተረስት ኤክስፔንስ ዲዳክተብል የሚሆነው እስከ ስንት ድረስ ነው? እስከ 120,000 ድረስ ነው። 120,000 ከየት አገኘን? በኢንተርባንክ ሬቱ በሁለቱ በናሽናል ባንክ እና በኮሜርሻል ባንኮች መካከል ያለው ኢንተረስት ሬት 10% ነው። ኢንተርባንክ ሬት ፕላስ 2% ኢንተረስት ኤክስፔንስ ዲዳክተብል ነው። ስለዚህ 10% ኢንተርባንክ ሬቱ ከሆነ ፕላስ 2 ስናደርግ 12% ይሆናል። ስለዚህ አጠቃላይ የፕሪንሲፓሉ የ1 ሚሊዮንን 12% ስናወጣ 120,000 ብር። ስለዚህ እስከ 120,000 ብር ያለው ኢንተረስት ኤክስፔንስ ለታክስ ፐርፐዝ መቀነስ ይቻላል። ከዛ በላይ ያለውን ግን መቀነስ አንችልም ማለት። ስለዚህ ይህን ሁሉ ፔናልቲ አይካተትም፣ ቅድም እንዳልኳቸው ነው። ምክንያቱም ቅጣት ስለሆነ ቅጣቱን ኤክስፔንስ ብለን የምንቀንስለት ከሆነ ባይ ዲፎልት ታክስም እየቀነስንለት ነው ማለት። እየቀጣ ነው እንደገና ታክስም እየቀነስንለት ሊሆን ስለማይችል ፔናልቲን ኤክስፔንሱን አናካትተውም ማለት። ስለዚህ ኔት ኢንካሙ ስንት ይሆናል ማለት ነው? 5,310,000 ይሆናል። ሶ ሼር ካምፓኒ ስለሆነ ፍላት ሬት ነው የምንጠቀመው አይደል? 30% ነው ታክስ ካልኩሌት የምናደርገው ላያቢሊቲው። ስለዚህ 5,310,000 ሲባዛ በ30% ስናደርገው 1,593,000 ይሆናል ማለት። ይሄ በዳይሬክት ሜትድ ነው። በኢንዳይሬክት ሜትድ መስራት ከፈለጋችሁ እንደዚህ ማድረግ ይቻላል። በኢንዳይሬክት ሜትድ ፈርስት ዊ ትራይ ቱ ይሄንን ሰራን፣ ኮስት ኦፍ ጉድስ ሶልድ ሰራን፣ ግሮስ ፕሮፊት ሰራን፣ ኦፕሬቲንግ ኤክስፔንስ 1 ሚሊዮኑንም ቀነስ ነው ሁሉንም ማለት ነው። ዜን ኔት ኢንካም 5 ሚሊዮን አለ። ከዛ በኢንዳይሬክት ሜትድ ስለሆነ የማይካተቱትን ኤክስፔንስ መልሰን ደመር ናቸው ኤሊሚኔት ለማድረግ ማለት። ቅድም ያላካተት ናቸው። ይሄ ኢንዳይሬክት ሜትድ ይባላል። ይሄኛው ደግሞ ዳይሬክት ሜተድ ይባላል። በሁለቱም ብንሄድ የምናገኘው መልስ ተመሳሳይ ነው ማለት ነው። ስለዚህ መልሳችን ቢ ይሆናል። ኦኬ ኔክስት ሁቦ ካምፓኒስ ማኒፋክቸርድ ካርድ ቴብልስ ሶ ዘ ካምፓኒስ ሃዝ ኤ ፖሊሲ ኦፍ ሜንቴኒንግ ኤ ፊኒሽድ ጉድ ኢንቨንተሪ ኢኳል ቱ 40% ኦፍ ዘ ኔክስት መንዝ ፕላንድ ሴል ነው። ስለዚህ ካምፓኒው ያስቀመጠው ፖሊሲ ምንድን ነው? የቀጣይ ዓመት የቀጣይ ወር በጀት ሊያደርግ ነው ሴል ካለ የሱን 40% በዚህ ወር ኢንዲንግ ኢንቨንተሪ መያዝ አለብን ማለት። ምን ማለት ነው? ቀጣይ ወር 100 ቴብሎች እንሸጣለን ካልን በዚህ ወር 40 ወንበሮችን መያዝ አለብን ብሎ ፖሊሲ ያዘጋጅተዋል ማለት። and each card of the tables requires 3 hours of labor። አንዷን ቴብል ለመስራት 3 ሰዓት የዳይሬክት ሌበርን ይወስዳል። and budgeted rate of the coming year እቺ ብር ነች፣ ይቅርታ ይሄ ብር 13 ብር ፐር ሃወር ማለት። ስለዚህ አንድ ለሌበሩ ደግሞ የምንከፍለው በጀት ሌበር ሬታችን ምን ያክል ነው? ለአንድ ሰዓት ለሰራ ሰራተኛ 13 ብር እንከፍላለን ብለን በጀት አድርገናል። and budgeted sale of the month በአፕሪል በሜይ በጁን ይኖራል ብለን ፕላን ያደረግነው ወይም በጀት ያደረግነው የሴል መጠንም በዩኒት ተሰጥቶናል። ስለዚህ አፕሪል ላይ 4,000 ሪስፔክቲቭሊ ስለሚል ሜይ ላይ 5,000 and ጁን ላይ 3,000 ዩኒትስ ኦፍ ካርድ ቴብል እንሸጣለን ተብሏል ማለት። and budgeted direct labor cost of ጁን ላይ የወጣው የዳይሬክት ሌበር ኮስት አጠቃላይ ለዳይሬክት ሌበር አጠቃላይ በጁን ወር የወጣው ወጪ ደግሞ 136,500 ተሰጥቶናል ማለት። ስለዚህ ምንድን የተጠየቅነው?
what are a budgeted sale for July of ሁቦ ካምፓኒስ ነው። ስለዚህ ከጁን ቀጥሎ ያለው ወር ጁላይ ነው። ስለዚህ ጁላይ ላይ ምን ያክል ሴል ፕላን ማድረግ አለብን ነው። ቤዝድ ኦን ዲስ ኢንፎርሜሽን ሃው ማች አማውንት ኦፍ ዩኒት ቱ ቢ ሴል ፎር ጁላይ ማለት ነው። ስለዚህ መጀመሪያ ምን እናደርግ? መልሳችን እንዲህ ነው የሚሆነው። ግን ለምንድን ነው መጀመሪያ የምናደርገው? መጀመሪያ ምን እናደርጋለን? የተሰጠን እናስቀምጣለን። አፕሪል ሴል 4000 ነው። ሜይ ሴል 5000 ነው። ጁን ሴል 3000 ነው። ስለዚህ ኢንዲንግ ኢንቨንተሪ ምን ተብለናል? የአፕሪል ኢንዲንግ ኢንቨንተሪ ኦልዌይስ የሜይ 40% እንዲሆን የቀጣዩ ወር ፕላንድ ሴሉ 40% የአፕሪል ኢንዲንግ ኢንቨንተሪ። የሜይም ተመሳሳይ ነው። የሜይም ኢንዲንግ ኢንቨንተሪ የሚመጣው ከየት ነው? የጁን ሴል 40%ቱ ወደዚህ መጥቶ የሜይ ኢንዲንግ ይሆናል። አሁን የጁንን ኢንዲንግ ኢንቨንተሪ ለማግኘት ማንም ማወቅ አለብን? ጁላይን ማወቅ አለብን። የጁላይ ሴል መታወቅ አለበት። ጁላይ ሴልን ግን አናውቅም። እናስቀምጠው፣ ችግር የለውም፣ እናገኛለን። ስለዚህ ኢንዲንግ ኢንቨንተሪ 2000 ይሆናል የአፕሪል። የሜይ 1200 ይሆናል። የጁንን አናውቅም። ዜን ቢጊኒንግ ኢንቨንተሪ ደግሞ እንፈልግ። ቢጊኒንግ ኢንቨንተሪ ማለት የአፕሪል ቢጊኒንግ የመቼ ነው? የፌብሩዋሪ ኢንዲንግ ነው ለአፕሪል ቢጊኒንግ የሚሆን አናውቀውም። ስለዚህ ችግር የለውም፣ አንፈልገውም። ዜን የሜይ ኢንዲንግ ግን የሜይ ቢጊኒንግ ከአፕሪል ኢንዲንግ ይመጣል። ኤንድ የሜይ ኢንዲንግ ደግሞ ለማን ቢጊኒንግ ይሆናል? ለጁን ቢጊኒንግ ይሆናል። ሶ ኢንዲንግ ኢንቨንተሪ ደግሞ ማለት ምን ማለት ነው? ቢጊኒንግ ዩኒት ፕላስ ዩኒት ፕሮዲውስ ማይነስ ዩኒት ሶልድ ነው። ይሄንን እንደ ቤዚክ በፖሊሲያችን መሰረት ይሄንን ተሰጥቷል። ስለዚህ አሁን ምንድን ነው ማናውቀው ማለት ነው? የጁንን ኢንዲንግ አናውቅም፣ የጁንን ዩኒት ፕሮዲውስድ አናውቅም። ስለዚህ ሁለቱን ካወቅን ምን ማወቅ እንችላለን? የጁላይን ሴል ማወቅ እንችላለን ማለት ነው። ምክንያቱም የጁላይን ሴል ለማግኘት ምን ማድረግ እንችላለን? የጁን ኢንዲንግን ለ40% ስናካፍለው የጁላይን ሴል ይሰጠናል። ለምሳሌ አንድ እዚህ ጋር የአፕሪል ኢንዲንግ ስንት ነው? 2000 ነው አይደል? እዚህ ጋር እንደምታዩት የአፕሪል ኢንዲንግ ስንት ነው? የአፕሪል ኢንዲንግ 2000 ነው። በ40% ብታካፍሉት 5000 ይመጣል። ኦኬ። የሜይ ኢንዲንግ ስንት ነው? 1200 ነው። ስለዚህ በ40% ብታካፍሉት 3000 ይመጣል። ስለዚህ የጁን ኢንዲንግን አግኝተን ለ40% ስናካፍለው የማንን ይሰጠናል? የጁላይን ሴል ይሰጠናል ማለት። ስለዚህ የጁላይን ሴል ለማግኘት ምን እናድርግ? ዳይሬክት ሌበር ኮስታችን ስንት ነበር? አጠቃላይ ዳይሬክት ሌበር ኮስታችን 136500 ነው። ዜን ኮስት ፐር ሃወር ለአንድ ሰዓት የምንከፍለው ክፍያ ምን ያክል ነበረ? 13። ስለዚህ ስንት ሰዓት ተሰርቷል ማለት ነው? በሰዓት 3 ብር የምንከፍል ከሆነ በሰዓት 13 ብር የምንከፍል ከሆነ እና አጠቃላይ 136500 ብር ከከፈልን ምን ያክል ዳይሬክት ሌበር ሃወር አለ ማለት ነው? 10500 ሃወር አለ ማለት ነው። ኦኬ። አንዷን ቴብል ለመስራት ደግሞ የሚወስድብን ሰዓት ስንት ነው ተብለናል? 3 ሰዓት ነው ተብለናል። ስለዚህ አጠቃላይ 10500 ሰዓት ከተሰራ አንዷን ቴብል ለመስራት 3 ሰዓት የሚወስድብን ከሆነ ስንት ቴብል ተሰርቷል ማለት ነው? ዩኒት ፕሮዲውስ አገኘን ማለት የጁን ዩኒት ፕሮዲውስ አገኘን። ስንት ቴብል ተሰርቷል ማለት ነው? 3500 ቴብል ተሰርቷል ማለት ነው። ኦኬ። ዜን ኢንዲንግ ኢንቨንተሪውን ለማግኘት ምን እናድርግ? ዩኒት ቶታል ዩኒቱ አለ ፕላስ ቢጊኒንግ ዩኒቱን ማይነስ ዩኒት ሶልዱን የተሸጠውን ዩኒት ማለት ነው። ማንን ይሰጠናል ማለት ነው? ኢንዲንግ ኢንቨንተሪ ኦፍ ጁንን ይሰጠናል ማለት ነው። ኢንዲንግ ኢንቨንተሪ ቅድም እንዳለው ምናል ቢጊኒንግ ኢንቨንተሪ አግኝተናል 1200 አለን። የጁን ዩኒት ፕሮዲውስድ ስንት አግኝተናል? 1500 አግኝተናል። ሁለቱን ደመርን። ዜን ዩኒት ሶልድ ደግሞ የጁን ዩኒት ሶልድ ስንት ነው? 3000 ነው። ስለዚህ 3000ን ስንቀንስበት ኢንዲንግ ኢንቨንተሪ የጁን ኢንዲንግ ኢንቨንተሪ ስንት ይሆናል ማለት ነው? 1700 ይሆናል ማለት። ቅድም እንደነገርኳችሁ የጁን ኢንዲንግ ኢንቨንተሪን ካገኘ ለ40% ዲቫይድድ በምናደርግበት ጊዜ ማንን ይሰጠናል? የጁላይን ሴል ይሰጠናል ማለት። ስለዚህ የጁላይ ሴል ስንት ይሆናል? 4250 ይሆናል ማለት ነው። ኦኬ ኔክስት the functions of buying a security from a corporation at a predetermined price and sell them in the market by investment bank is called.
ስለዚህ ከሴኩሪቲዎችን ኢሹ ከሚያደርጉ ተቋማት በፕሪዲተርማይንድ ሬት ገዝተን ሪሴል መልሰን ደግሞ ወደ ማርኬት ላይ ሪሴል በኢንቨስትመንት ባንኮች ሪሴል ይደረጋል። ይህ አክቲቪቲ ይህ ፋንክሽን ምን ይባላል? ይህንን የሚሰሩት ኢንቨስትመንት ባንኮች ናቸው። ኢንቨስትመንት ባንኮች አዳዲስ ኢሹ የሚደረጉ አክሲዮኖችን ኢሹ ከሚያደርጉ ተቋም ይገዙና መልሰው ይሸጣሉ፣ ወይ ዲስትሪቢዩትድ ያደርጋሉ፣ ወይ አድቫይዝ ያደርጋሉ። ነገር ግን ይህ ፋንክሽን ምን ይባላል? አንደርራይቲንግ ፋንክሽን እንለዋለን። the investment companies that purchasing the securities by predetermined rate and sell to the general public ማለት ነው። ስለዚህ ቢ ይሆናል መልሳችን። ኦኬ ኔክስት ይሄ ሪሌቫንት ኢንፎርሜሽን ኮስት ላይ ያለ ጥያቄ ነው። ኮስት 2 ቻፕተር 2 ላይ ማለት ነው። So we have an information for old machines and replace of new machine ማለት ነው። ስለዚህ old machine ኮስቱ ኦሪጂናል ኮስቱ 45000 ነበር። estimated useful life 10 ነበር። and current age in life ስንት አለ? 5 ዓመት ይቀረዋል። and book value ደግሞ ስንት ነው? 25000 ነው። disposal value ብንሸጠው ስንት ያወጣል? 8000 ያመጣል። disposal value in 5 years 0 ነው። አሁን ብንሸጠው ግን ስንት ያወጣል? 8000 ብር ያወጣል። and annual cash operating cost ይህንን old machine ከተጠቀምን ኦፕሬት እንዲያደርግ በየአመቱ 7000 ብር ወጪ እናወጣለን ማለት ነው። ኦኬ በአዲስ ማሽን ከተካ ነው ግን አዲሱን ማሽን ለመግዛት 35000 ብር ይወስድብናል። estimated useful life 5 ነው። and ምንም ዲፕሪሺየት አላረገም። ስለዚህ ቡክ ቫልዩ ተመሳሳይ ነው ከኮስቱ ጋር ከኦሪጂናል ኮስቱ ጋር። ዲስፖዘብል ቫልዩ አፍተር 5 years 0 ነው። ነገር ግን ምን ተሰጥቶናል? አኑዋል ካሽ ኦፕሬቲንግ ይህንን አዲሱን ማሽን ከገዛን በየአመቱ ኦፕሬትድ እንዲያደርግ 4000 ብር ወጪ ያስወጣናል። ስለዚህ the difference between keeping the old machine and replacing the old machine is ነው የተጠየቀው። ኦልዱን ብንይዝ ይሻላል ወይስ ሪፕሌስ ብናረገው ይሻላል የተጠየቀው። አሁን ከዚህ ውስጥ ሪሌቫንት ኮስቶችን እና ኢሪሌቫንት ኮስቶችን መለየት አለብን። ለምሳሌ የኦልድ ማሽኑ ኦሪጂናል ኮስት ኢሪሌቫንስ ነው። we cannot change that one ማለት መቀየር አንችልም። ቡክ ቫልዩ ኢሪሌቫንስ ነው። ነገር ግን ዲስፖዘብል ቫልዩን and annual cash operating ኮስትን የኒው ማሽኑን ኦሪጂናል ኮስት and የኒው ማሽኑን አኑዋል ካሽ ኦፕሬቲንግ ኮስት ኮንሲደር እናደርጋለን ማለት። ስለዚህ መልሳችን ሲሆናል ለምን ሲሆነ ኦኬ ኦልድ ማሽን እና ኒው ማሽን ብለን ከፈል ኮስት የኦልዱን አንወስድም ምክንያቱም ኢሬሌቫንስ ስለሆነ ዲስፖዘብል ቫልዩን አንወስድም። ይሄን ዜን የኒው ማሽን አዲሱን ማሽን ዛሬ ላይ ብንገዛ ስንት ብር ያስወጣናል? 35000 ብር ያስወጣናል። ነገር ግን አዲሱን ማሽን ከገዛን ኦልሬዲ አሮጌውን እንሸጣለን ማለት። አሮጌውን ደግሞ በስንት ነው የምንሸጠው? ዲስፖዛል ቫልዩ ስንት ነው? የአሮጌው ዲስፖዛል ቫልዩ ስንት ነው? 8000 ብር 8000 ብር። ስለዚህ 35000 ብር ለአዲሱ ማሽን ብንከፍልም 8000 ከየት እናገኛለን? አሮጌውን ማሽን ከመሸጥ እናገኛለን። ኦኬ ስለዚህ ኔጌቲቭ እናረጋታለን፣ ይቀንስልናል ማለት ነው። ዜን ኦፕሬሽን ኮስት ደግሞ ስንል የኦልድ ማሽኑ ለሚቀጥሉት 5 ዓመት እድሜ የሚቀረው 5 ዓመት አይደል? የኦልድ ማሽን ለሚቀጥሉት 5 ዓመታት ይዘነው እንቀጥል ብንል 35000 ብር ወጪ ያስፈልገናል። ለምን? በየአመቱ 7000 ብር ይፈልጋል። ለ5 ዓመት የምንይዘው ከሆነ 35000 ብር ኦፕሬሽን ኮስት ይወስድብናል። ኒው ማሽኑ ደግሞ ከሆነ በየአመቱ 4000 ብር ኮስት ነው የሚወስድብን። ለ5 ዓመት ነው ልንይዘው የምንችለው ምክንያቱም ኢስቲሜትድ ዩዝፉል ላይፍ 5 ስለሆነ ነው። ዜን ቶታል ኦፕሬሽን ኮስቱ ስንት ይሆናል? 20000 ይሆናል። ስለዚህ ቶታል እንሰራለን። ስለዚህ 0 ሲደመር 0 ሲደመር 35000 ቶታል ኮስት ኦልድ ማሽኑን ከያዝን በ5 ዓመት ውስጥ ልናወጣ የምንችለው ኮስት ስንት ነው? 35000። ኒው ማሽኑን ግን ከገዛን 35000 ሲቀነስ 8000 ሲደመር 20000 ስናደርግ ምን ያክል ኮስት ያስወጣናል ማለት ነው? በ5 ዓመት ውስጥ 47000 ብር ያስወጣናል ማለት ነው። ስለዚህ ኮስት ስለሆነ እየሰራን ያለ ነው ያነሰውን ነው የምንመርጠው ማለት ነው። ኦልዱ ይሻላል ምክንያቱም within 5 years በ12000 ብር ፌቨር ያደርግልናል for keeping of old machines ማለት። ስለዚህ ሪፕሌስ ከምናደርግ ይልቅ በኦልድ ማሽን ስራችንን ብንሰራ ይሻላል ማለት። ስለዚህ መልሳችን
ዲ ይሆናል ማለት ነው። መልሳችን ሲ ይሆናል ማለት ይቅርታ። Okay, next, according to the acquisition methods of accounting for business combination, cost paid to attorneys and accountant for service in arranging a merger should be ነው። ስለዚህ በደንብ ዲስከስ እንዳደረግነው IFRS 10 አለ consolidated financial statement and IFRS 3 ላይ ቢዝነስ ኮምቢኔሽን ለአውቶር ለተለያዩ ለጠበቃ ሊሆን ይችላል፣ ለአካውንታንት ሊሆን ይችላል፣ ለሌጋል አድቫይዘሪ ሊሆን ይችላል። ለነዚህ የሚከፈለው ኤክስፔንስ ምን ይሆናል ነው ጥያቄው የሚለን ማለት ነው። ለዚህ መልሳችን ቀላል ነው። always such types of expense it should be recorded as expense እንደ ኤክስፔንስ ነው ሪከርድ የምናደርገው እንጂ ኮንሲደሬሽን ትራንስፈር ውስጥ አናስገባውም according to IFRS ማለት። በፊት ግን በጋፕ ይሄ እንደዚህ አይነት ወጪዎች ዳይሬክት ኢንዳይሬክት ተብሎ ዳይሬክቱ እንዲካተት ይደረግ ነበር። ነገር ግን according to IFRS such types of cost it does not be included on consideration transfer. That's why መልሳችን ቢ ይሆናል ማለት record as an expense in the period the merger take place ማለት ነው። goodwill ነው የተጠየቀው። goodwill ነው። so we have a data for parent company ለፓረንት ካምፓኒው ዳታ አለን። ሰብሲዲያሪው carrying value እና fair value ተሰጥቷል። Then assume that the parents companies acquire 100% የሰብሲዲያሪውን 100% ነው አኳየር ያደረገው። 100% አኳየር ያደረግነው ማለት ነን ኮንትሮለብል ኢንተረስት የለም ማለት። ስለዚህ በስንት ብር ነው አኳየር ያደረግነው? ኮንሲደሬሽን ትራንስፈራችን 135,000 ብር ነው። then what would be the amount of goodwill or negative goodwill የተጠየቀው ማለት goodwill ምን ያክል ይሆናል or negative goodwill ምን ያክል ይሆናል የተጠየቀው ማለት። ስለዚህ ጉድዊል የሚኖረው ኮንሲደሬሽን ትራንስፈራችን ከኔት አሴት ኦፍ ዳ አኳሪ በሚበልጥበት ጊዜ ነው። ኔጌቲቭ ጉድዊል ወይም ጌን ፍሮም ባርጌኒንግ ፐርቼዝ የሚኖረው ደግሞ ኮንሲደሬሽን ትራንስፈራችን ከኔት አሴት ኦፍ ዳ አኳሪ በሚያንስበት ጊዜ ነው። ስለዚህ መልሳችን ቢ ይሆናል። ኔጌቲቭ ጉድዊል 2000 ይመጣል። ለምን? ምክንያቱም ጉድዊል ማለት ምን ማለት ነው? if consideration transfer greater than net asset of the acquirer ነው። እንዳትረሱ እዚህ ጋር 100% acquired ስለሆነ ነው consideration transferን ብቻ እየወሰድን ያለነው። 80% acquired ቢል ኖሮ consideration transfer ላይ ማንን እንደምር ነበር? plus non controllable interest የnon controllable interestን እንደምር ነበር። 70% ቢባል 30%ቱን consideration transfer ላይ እንደምር ነበር ማለት። but in this case the parent company acquire 100% of the acquiring ስለተባለ consideration transfer ብቻ እየወሰድን ነው። ስለዚህ consideration payment ከኔት asset of the acquirer የሚበልጥ ከሆነ goodwill ይኖራል። ነገር ግን consideration transfer ከኔት asset of the acquirer የሚያንስ ከሆነ ደግሞ gain from bargaining purchase or negative goodwill ይፈጠራል። then net asset ማለት ምን ማለት ነው? net asset ማለት የሚገዛው የሰብሲዲያሪው ድርጅት ቶታል ፌር ቫልዩ ኦፍ አሴቱ ሲቀነስ ቶታል ፌር ቫልዩ ኦፍ ላያቢሊቲ ነው። ኤክስክሉዲንግ ጉድዊል ማለት ጉድዊልን ኤክስክሉድ አድርገን ምክንያቱም ምን ዲተርማይን የምናደርገው on the acquisition date if identifiable net አሴቶችን ብቻ ኮንሲደር በማድረግ ስለሆነ ጉድዊል ደግሞ አይደንቲፋይ የሚደረግ አሴት አይደለም። ስለዚህ እዚህ ጋር ያለችውን 8000 ኮንሲደር አናደርጋትም ማለት ነው። ዜን ቶታል አሴቱን እንደምራለን ሁሉንም የምኑ ፌር ቫልዩ ላይ ተሰጠን ነው እንደምር ፌር ቫልዩ ላይ ተሰጠን ነው እንደምር። ስለዚህ ስንት ይሆናል ስንደምረው 211,000 ይሆናል ማለት then carrying value no fair value of the liability ምን እንደምራለን የሰብሲዲያሪ ማለት ስንት ይሆናል 74,000 ማለት 74,000 ይሆናል የሁለቱ ድምር then net asset the total fair value of the asset minus total fair value of liability ስንቀንስ ደግሞ 137,000 እናገኛለን። then 100% አኳየር ለማድረግ ኮንሲደሬሽን ትራንስፈር የከፈልነው በካሽ ስንት ነበር? 135,000 ነው። ኦኬ ስለዚህ አሁን የከፈልነው አማውንት ከኔት አሴቱ አንሷል ማለት ነው። 137,000 የሚያወጣን ኔት አሴት እኛ 135,000 ብር ከፍለን ነው እየገዛን ያለነው። ስለዚህ ጉድዊል ሳይሆን የሚኖረው ኔጌቲቭ ጉድዊል ወይም ጌን ፍሮም ባርጌኒንግ ፐርቼዝ ነው የሚኖረው ማለት ነው። ስለዚህ መልሳችን ምን ይሆናል ማለት ነው? ቢ ኔጌቲቭ ጉድዊል ይሆናል ማለት ነው።
in 2021, which is COVID construction or CC construction company began work on 2-year fixed price contract project. So CCs recognize revenue over time according to the percentage of completion for this contract and provide the following information. ስለዚህ ይህ ኮንስትራክሽን ካምፓኒ የሁለት ዓመት ፕሮጀክት ነው የተፈራረመው ወይም ፊክስድ ፕራይስ ነው ኮንትራቱ በት ሪቬኑን ሪኮግናይዝ የሚያደርገው based on the percentage of completion ሜትር ህንፃው ወይም ፕሮጀክቱ ባለቀበት ፐርሰንቴጅ ልክ ሪቬኑን ሪኮግናይዝ ያደርጋል። and account receivable for the period 75 ብር ተሰጥቶና 75 በሚሊዮን ነው የተሰጠው ቁጥር actual construction cost incurred on 2021 270 million cash collected on the project during 2021 210 million construction in progress 414 million estimated percentage of completion during 2021 በ2021 ፕሮጀክቱ ምን ያክል estimated percentage of completion አለው 60% አልቋል የሚል ግምት አለ ማለት ወይም estimated ተደርጓል and how much cash remain to collected by the companies on the project ከፕሮጀክቱ ምን ያክል ሪሜኒንግ ያልተሰበሰበ ወይም ደግሞ ካሽ ሪሜኒንግ ቱ ቢ ኮሌክትድ አለውን የተጠየቅነው ማለት። ስለዚህ ይሄ ጥያቄ ትንሽ ሰፋ ያለ ማብራሪያ ስለሚፈልግ እንደዚህ ነው እኚህ ነገሮች መመለስ አለብን ትክክለኛውን መልስ ለማግኘት ማለት። ምክንያቱም ቅድም እንዳልኳችሁ ካሽ ሪሜኒንግ ቱ ቢ ኮሌክትድ ለማግኘት ኮንትራክት ፕራይስ ማይነስ ካሽ ኮሌክትድ ቱ ዴት ነው። እስከዛሬ ኮንትራክት ፕራይሱ ሲቀነስ እስከዛሬ ሰበሰብነው ካሽ ስናደርግ ወደፊት እንሰበስባለን ብለን ሪሜን የምናደርገውን ካሽ ይነግረናል ማለት። ነገር ግን ኮንትራክት ፕራይስ አናውቅም። ኮንትራክት ፕራይስን ለማግኘት ወዴት እንሄዳለን? ቶታል ግሮስ ፕሮፊት ፎርሙላ እንሄዳለን። ቶታል ግሮስ ፕሮፊት ላይ ኮንትራክት ፕራይስ ማይነስ ኤስቲሜትድ ቶታል ኮንስትራክሽን ኮስት ነው። ነገር ግን ኤስቲሜትድ ቶታል ኮንስትራክሽን ኮስት አጠቃላይ ኮንስትራክሽኑ የሚያወጣውን ኮስትም ደግሞ አናውቅም። ያንን ለማግኘት ደግሞ እንዴት እንሄዳለን? በዚህኛው ፎርሙላ እንሰራለን። ምክንያቱም ፐርሰንቴጅ ኦፍ ኮምፕሊሽን ቱ ዴት ምን ያክል ፕሮጀክቱ አለቀ የሚለው 60% ተብሎ የተሰጠን ማለት ነው። ፐርሰንቴጅ ኦፍ ኮምፕሊሽን ቱ ዴት የሚገኘው እንዴት ነው? አክቹዋል ኮስት ኢንከርድ ዲቫይድድ ባይ ቶታል ኤስቲሜትድ ኮስት። አሁን የምንፈልገው እኛ ይሄንን ቶታል ኤስቲሜትድ ኮስቱን ነው። ፐርሰንቴጅ ኦፍ ኮምፕሊሽን ተሰጥቶናል and actual ኮስቱም ተሰጥቶናል። ስለዚህ ምን እንተካ? ፐርሰንቴጅ ኦፍ ኮምፕሊሽን 60% ነው። አክቹዋል ኮስት 270 ሚሊዮን ተሰጥቶናል። ቶታል ኤስቲሜትድ ኮስቱን ግን ኤስቲሜትድ ቶታል ኮስት ወይም ቶታል ኤስቲሜትድ ኮስቱን ግን አናውቅም። ስለዚህ ክሪስ ክሮስ ስናደርግ ኤስቲሜትድ ቶታል ኮስቱን 270 ሚሊዮን ሲካፈል በ60% ስናደርግ ፕሮጀክቱ አጠቃላይ የሚወጣበታል ብለን ኤስቲሜትድ ያደረግነው ቶታል ኮስት ምን ያክል ነው ማለት ነው? 450 ሺህ። ኦኬ ይሄንን አግኝተናል። ኔክስት ማንን እንፈልግ? ኮንስትራክሽን ኢን ፕሮግረስ is equals to actual cost incurred plus estimated gross profit። ስለዚህ estimated gross profitን ማግኘት እንችላለን በዚህ ፎርሙላ ተጠቅመን ማለት። ምክንያቱም ኮንስትራክሽን ኢን ፕሮግረስ which is ፕሮጀክቱ የሄደበት ኮንስትራክሽን ኢን ፕሮግረስ ብለን የምንመዘግበው አካውንት ኦልዌይስ አክቹዋሊ ያወጣነው ወጪ ሲደመር ኤስቲሜትድ የምናደርገው ግሮስ ፕሮፊት ነው። ስለዚህ ኤስቲሜትድ ግሮስ ፕሮፊት ማለት በሌላ ቋንቋ ምን ማለት ነው? ኮንስትራክሽን ኢን ፕሮግረስ ማይነስ አክቹዋል ኮስት ነው ማለት ነው። ስለዚህ ኤስቲሜትድ ግሮስ ፕሮፊታችን ምን ያክል ሆነ? ለዚህ ፔሪድ ለ2021 ኤስቲሜትድ ግሮስ ፕሮፊቱ ስንት ነው? 144 ሚሊዮን ነው ማለት ነው። ኦኬ ኔክስት ምን እናድርግ? ቶታል ግሮስ ፕሮፊት ፎርሙላን ቶታል ግሮስ ፕሮፊትንም አናውቅም። በሁለት ዓመት ውስጥ እናገኛለን ብለን የምንጠብቀው ግሮስ ፕሮፊት ማለት ነው። ስለዚህ ቶታል ግሮስ ፕሮፊት ፎርሙላ ደግሞ ማለት ኤስቲሜትድ ግሮስ ፕሮፊት ዲቫይድድ ባይ ፐርሰንቴጅ ኦፍ ግሮስ ፕሮፊት ነው። ስለዚህ ኤስቲሜት ቶታል ቅድምን አግኝተናል። ኤስቲሜትድ ግሮስ ፕሮፊት አግኝተናል አይደል? የ2021 ስንት ነው? 144 ሚሊዮን ነው። ፐርሰንቴጅ ኦፍ ግሮስ ፕሮፊታችን ደግሞ ስንት ነው? በዚህ ፔሪድ ምን ያክል ፐርሰንት ነበር ሪኮግናይዝ ያደረገው? 60%። ስለዚህ 240 ይሆናል። ምን ማለት ነው? የ240 60% ስናወጣ በ2021 ሪኮግናይዝ ያደረግነው የግሮስ ፕሮፊት ፐርሰንቴጃችንን ይሰጠናል ማለት ነው።
እንዳትረሱ። ይሄ ሁሉ የምንሄደው ትንሽ ጥያቄው ይሄ ኮምፕሊኬትድ የሆነ ይመስላል። ነገር ግን ይሄ ሁሉ የምንሰራው ማንን ለማግኘት ነው? ካሽ ሪሜኒንግ ለማግኘት ነው ማለት ዜን አሁን ቶታል ግሮስ ፕሮፊትን አግኝተናል። ቶታል ግሮስ ፕሮፊትን ካገኘን ኮንትራክት ፕራይሱን ማግኘት እንችላለን። ምክንያቱም ኮንትራክት ፕራይሱን ለማግኘት ግሮስ ፕሮፊቱን አግኝተናል። ኤስቲሜትድ ኮንስትራክሽኑን ደግሞ ቅድም አግኝተናል 450,000። ስለዚህ በምናቀያየርበት ጊዜ ቶታል ኮንትራክት ፕራይስ ማለት ቶታል ግሮስ ፕሮፊት ፕላስ ኤስቲሜትድ ቶታል ኮስት ኦፍ ዘ ፕሮጀክት ማለት ነው። ስለዚህ ቶታል ግሮስ ፕሮፊትን 240 ሚሊዮን አግኝተናል። ኤስቲሜትድ ቶታል ኮስት ኦፍ ዘ ፕሮዳክሽን ደግሞ ስንት አግኝተናል? 450,000 አግኝተናል። ስለዚህ የተስማማንበት 2 ዓመት ይሄንን ፕሮጀክት ለመስራት የተስማማ ነው በስንት ብር ነው ማለት ነው? በ640 ሚሊዮን ነው ማለት ነው። ዜን ከዚህ ላይ ምን ያክሉን ሰብስበናል? ካሽ ኮሌክተር ተብሎ ተሰጥቶናል። አሁን ወዴት እንሄዳለን ማለት ነው? ይሄንን ሬዝ ላድርገው። ወዴት እንሄዳለን ማለት ነው? ይሄንን ይቅርታ እዚህን ኢሬዝ ላድርጋት። እሺ ስለዚህ ኮንትራክት ካሽ ሪሜኒንጉን ለማግኘት ምን እናድርግ? ካሽ ሪሜኒንጉን ለማግኘት ኮንትራክት ፕራይስ ማይነስ ካሽ ኮሌክሽን ቱ ዴት ነው። ስለዚህ ኮንትራክት ፕራይስ 690 ሚሊዮን አግኝተናል። ካሽ ኮሌክተር ቱ ዴት ደግሞ 210 ሚሊዮን ተሰጥቶናል። ስለዚህ 480 ሚሊዮን ይሆናል መልሳችን ማለት። ስለዚህ ተመልሰን ሄደን ብናየው መልሳችን 480 ሚሊዮን ይሆናል ማለት የዚህ ጥያቄ መልስ። ኦኬ ኔክስት which of the following action would be likely to shorten the cash conversion cycle? ስለዚህ ከዚህ ከተሰጡት ውስጥ ካሽ ኮንቨርዥን ሳይክልን የሚያሳጥረው ሾርተር የሚያደርገው የትኛው ነው የተጠየቀው። ስለዚህ እንዳትረሱ ካሽ ኮንቨርዥን ሳይክልን ለማግኘት ዴይሊ ኢንቨንተሪ አውትስታንዲንግ ፕላስ ዴይሊ ሴል አውትስታንዲንግ ማይነስ ዴይሊ ፔብል አውትስታንዲንግ ነው የምናደርገው ማለት። ዜን የመጀመሪያው changing the credit term offered to customers from 310 net 13 to 110 net 13። ስለዚህ የከስተመሩን ክሬዲት አግሪመንት ከ310 ኤንድ 30 ወደ 110 ኤንድ 30 መቀየር ሾርተር ሊያደርገው ይችላል ተብሎ ተሰጥቶናል። and adopt a new manufacturing process that speed up the conversions of new material to finished good from 20 days to 10 days። ስለዚህ አሁን እዚህ ጋር ነው ያለው ጨዋታ። 20 ቀን ይሰራ የነበረን አንድ ፊኒሽድ ጉድ ለማምረት ኮንቨርዥን ከሮ ማቴሪያል ወደ ፊኒሽድ ጉድ ለመቀየር 20 ቀን ይወስድ የነበረውን በ10 ቀን እንዲሆን ማኒፋክቸሪንግ ፕሮሰሱን ቀይሮታል ማለት ነው። ሁለተኛው ደግሞ የዚህ ተቃራኒ ነው። adopting a new manufacturing process that save some labor cost but slow down the conversion ኮስቱን ከ10 ቀን ወደ 20 ቀን ይወስደዋል። the last one begin to take discount on inventory purchase we buy on terms of 2 date net 13 ማለት። ስለዚህ always ካሽ ኮንቨርዥን ሳይክሉ እንዲያንስ ከፈለግን ኢንቨንተሪ የሚመረትበት ዴይሊ ኢንቨንተሪ አውትስታንዲንግ ቀኑ ምን ማድረግ አለበት? ማነስ መቻል አለበት። ሌላኛው ዴይሊ ሴል አውትስታንዲንግ ሪሲቨብል ኮሌክትድ የሚሆንበት ቀን ምን መደረግ አለበት? መፍጠን አለበት። which is revenue የሚሰበሰብበት ቀን መፍጠን አለበት ማለት ቀኑ ማነስ አለበት ማለት ነው። and payment ዴታችን ደግሞ ምን ማድረግ የምንከፍለው አካውንት ፔብል የምንከፍልበት ቀን ደግሞ ምን ማለት አለበት? ከፍ ማድረግ አለበት። ስለዚህ ከዚህ ጥያቄ ትክክለኛ መልሳችን የት ይሆናል ማለት ነው? ቢ የሚሆነው ምክንያቱም ስለዚህ መልሳችን ምን ይሆናል? ቢ ይሆናል ማለት ነው። ለምን? ቅድም እንዳልካችሁ ካሽ ኮንቨርዥን ሳይክሉ ዴይሊ ኢንቨንተሪ አውትስታንዲንግ ፕላስ ዴይሊ ሴል አውትስታንዲንግ ፕላስ ዴይሊ ፔብል አውትስታንዲንግ ነው። ስለዚህ ኦልዌይስ ዴይሊ ሴል ኢንቨንተሪ የሚመረትበት ቀን እንዲያንስ እንፈልጋለን። ሪሲቨብል የሚሰበሰብበት ቀን እንዲያንስ እንፈልጋለን። ነገር ግን ፔብሉ የሚከፈልበት ቀን እንዲዘገይ እንፈልጋለን ማለት ነው። ስለዚህ ከነዚህ ከተሰጡት ውስጥ
ካሽ ኮንቨርዥን ሳይክልን የሚያሳንሰው ትንሽ የሚያደርገው የትኛው ነው? ቢ ነው። አዶፕት a new manufacturing process that speed up the conversions of raw material to finished good from 20 days to 10 days ማለት 50% ኦነርሺፕ ኢንተረስት ያላቸው አዲስ ኢንቲቲ ያቋቁማል። ሁለት ፓርቲዎች አዲስ ኢንቲቲ በማቋቋም በዛ ላይ 50% አላቸው። The purpose of the arrangement is to manufacture material required by entities for their own and individual manufacturing process. The arrangement ensures that the parties operate, facilitate the The arrangement ensures that the parties operate facility that produce the material to the quantities and quality specifications of the parties. So, assessment of the relevant fact and circumstance indicated that the arrangement is በዚህ ኢንፎርሜሽን መሰረት አሬንጅመንቱ ጆይንት አሬንጅመንቱ ምንድን ነው? ጆይንት ኦፕሬሽን ነው ወይንስ ጆይንት ቬንቸር ነው የተጠየቅነው። ስለዚህ ይሄ ቬሂክል እና ስትራክቸር የሚለው መልሳችን ሊሆን አይችልም፣ አሬንጅመንቱን ስለሆነ የተጠየቅነው ማለት። ስለዚህ አሁን ሁለቱ ፓርቲዎች በጋራ ሆነው አንድ ሲ የሚባል አዲስ ድርጅት ተቋቁሟል። ይህ አዲሱ ድርጅት ምንድን ነው? ጆይንት ቬሂክል የምንለው ነው አይደል? እኛ አሁን አሬንጅመንቱን የተጠየቅነው ግን እኛ። ስለዚህ 50% አላቸው። ለምንድን ነው የተቋቋመው? የሚፈልጉትን ቱ ማኒፋክቸር ማቴሪያል ሪኩዌስት በሁለቱም ፓርቲ ለየራሳቸው የሚፈልጉት የሆነ ማቴሪያል አለ። ያንን ማቴሪያል የሚያመርትላቸው አዲስ ድርጅት በ50% ነው ያቋቋሙት ማለት ነው። and the arrangement ensures that the parties operate the facilities ፋሲሊቲውን ኦፕሬት ያደርጋሉ። ተገቢው ኳንቲቲ እና ተገቢው ኳሊቲ ስፔሲፊኬሽን እንዲመረትላቸው ኮንሲደር ያደርጋል። ስለዚህ አግሪመንት ምን ይባላል? ወይም ይሄ ጆይንት አሬንጅመንት ምን ይባላል? ስለዚህ አዲስ ኢንቲቲ የሚቋቋም ከሆነ ድርጅቱ ኦን የሚያደርጉት አሴት ወይም ሊያቢሊቲ የለም፣ ወይም ኮንትሪቢዩትድ ያደረጉት በየራሳቸው ራን የሚያደርጉት የአሴት ወይም ሊያቢሊቲ የለም። አዲስ ኢንቲቲ ተቋቁሟል፣ እዛ ላይ ኢንቨስት አድርገዋል፣ 50% አላቸው። እንዲህ በሚሆንበት ጊዜ አሬንጅመንቱ ምንድን ነው የሚባለው? ጆይንት ቬንቸር ነው የምንለው ማለት ነው። ለምን? the legal form of entity C through which the activities that conducted initially indicated that the asset and liability held in entity C ነው። የኢንቲቲ ሲ የራሱን ችሎ የሚቆም አንድ ድርጅት የራሱ አሴት አለው፣ የራሱ ሊያቢሊቲ ያለው እንጂ ፓርቲዎቹ ኮንትሪቢዩትድ ያደረጉት ወይም ኮንትሮል የሚያደርጉት ለምሳሌ እዚህ ጋር the contractual agreement between parties does not specify that the parties has right to the asset or obligations of the በኢንቲቲው ኮንትራክቱ ላይ ምንም አይነት ስፔሲፋይ የተደረገ ነገር የለም አይደል? ምክንያቱም ኢንቲቲ ሲ ያለው አሴት ላይ ኢንቲቲ ሲ ያለው ሊያቢሊቲ ላይ ፓርቲዎቹ ራይት አላቸው ኦር ሰምቲንግ ኦብሊጌሽን አላቸው የሚል የተቀመጠ ነገር የለም። ሲምፕሊ 50% አላቸው ኢንተረስት ነው የተባለው። ስለዚህ በዚህ ሰዓት አኮርዲንግሊ the legal form of entity and the term of contractual agreement indicated that the arrangement is joint venture ይሆናል ማለት ነው። ነገር ግን ምን የሚኖራቸው have the right to asset and obligations of the liability ቢሆን ኖሮ joint operation ይሆን ነበር ማለት ነው። The basic principle used to value the basic principle used to value an asset acquired in a non-monetary exchange is to value it at ነው የተባለው። ስለዚህ non monetary exchange በሚኖርበት ጊዜ እንዴት ነው የአሴቱን ፌር ቫልዩ ዲተርማይን የምናደርገው? The basic principle used to value an asset acquired in non-monetary exchange ነን ሞኔታሪ ኤክስቼንጅ ምነው በገንዘብ ያልተገለጸ በተለያየ መንገድ ኤክስቼንጅ አድርገን ከሆነ አሴቱን አኳየር የምናደርገው the value of that asset እንዴት ዲተርማይን እናደርጋለን? በዚህ ጊዜ ምን ነው ማድረግ ያለብን? ፌር ቫልዩ ኦፍ አሴት ጊቭን የሰጠነው አሴት ወይም የተቀበልነውን አሴት ፌር ቫልዩ እንሰራለን። ምንም እንኳን ሞኔታሪ ትራንዛክሽን ባይኖርም ነገር ግን የተቀበልነውን ወይም የሰጠነውን አሴት ፌር ቫልዩ ዲተርማይን አድርገን
ፋይናንሻል ስቴትመንታችን ላይ እናስቀምጣለን ማለት ነው። ስለዚህ መልሳችን ምን ይሆናል ማለት ነው? ቢ ነው የሚሆነው ማለት ነው። ምክንያቱም ፌር ቫሊዩ ኦፍ አሴት አይዘር ጊቭ አፕ ኦር ሪሲቭድ which is more clearly evident ከሁለት አንዱ እንሰራለን። ሞር አኪዩሬትሊ ሜጀር ሊደረግ የሚችል ሞር ሪላያብሊ ሜጀር ሊደረግ የሚችለውን እንወስዳለን። ነገር ግን ሌላ ተጨማሪ የከፈልነው ሞኔታሪ ካሽ ካለ ፌር ቫሊዩ ላይ እንደምርበታል። ተጨማሪ ነን ሞኔታሪ ማለት ለምሳሌ ኢኩዊፕመንትን በኢኩዊፕመንት ቢልዲንግን በቢልዲንግ ኦር ሌሎች አሴቶችንም ጀስት ላይክ ካሽን ሳናስገባ የምንቀያየርበት ጊዜ በሰጠነው ወይም በተቀበልነው አሴት ፌር ቫሊዩ መሰረት ነው አሴቱ ዲተርማይን መደረግ ያለበት ማለት ነው። ኦኬ ኔክስት ኤልዛቤትስ ኤ ፐብሊክ ሊሚትድ ካምፓኒስ ሃዝ ኤ ግራንት 100 ሼር አፕሪሺዬሽን ራይት ቱ ኢች ኦፍ ኢትስ 1000 ኤምፕሎይስ ኦን ጃንዋሪ 2014 ማለት ስለዚህ ጃንዋሪ ላይ ለ1000 ኤምፕሎዮቹ ይህ ካምፓኒ 100 ሼር አፕሪሺዬሽን ራይት ግራንት አድርጓል ማለት ነው። and the management feels that as December 31st 2014 በዛው ዓመት መጨረሻ ላይ 90% of the employee awarded ይላል። 90% የሚሆኑት ሰራተኞች ይሄንን ሰርቪስ ኮንዲሽን ያሟላሉ ተብሎ ኢስቲሜትድ ተደርጓል። ኔክስት ቪዚቲንግ ፔሪዱ ደግሞ የሚያልቀው መቼ ነው? ቪዚቲንግ ፔሪዱ ወይም ኮንዲሽን ፔሪዱ እስከ ስንት እስከ መቼ ነው? እስከ ዲሴምበር 31 2016 ከመቼ ተጀምሮ? ከጃንዋሪ 2014 እስከ 2016 ባለው ጊዜ ውስጥ ማለት ነው። ስለዚህ ስንት የሰርቪስ ኮንዲሽኑ የስንት ዓመት ነው ማለት? የ3 ዓመት ነው። 2014 2015 2016 ማለት and the fair value of each share appreciations fair value each of each appreciation ደግሞ ዲሴምበር 31 2014 ላይ የአንዷ ሼር ፌር ቫልዩ ስንት ነበር? 10 ብር ነው። እንዳትረሱ ሼር አፕሪሺዬሽን ስላለ ካሽ ሴትልመንት ነው። ካሽ ሴትልመንት ስለሆነ በፌር ቫልዩ ምን ይሆናል? አፌክትድ ይሆናል። ግራንት ዴት ላይ የተሰጠን ፌር ቫልዩ ቢኖር ነው ለምሳሌ 15 ቢኖር ግራንት ዴት ላይ እና 2014 መጨረሻ ላይ ደግሞ ፌር ቫልዩ 10 ቢሆን መውሰድ የምንችለው በካሽ ሴትልመንት ወይም በሼር አፕሪሺዬሽን ጊዜ the last ፌር ቫልዩ ነው የምንወስደው። ነገር ግን ሼር ኦፕሽን ኦር ኢኩዊቲ ሴትልመንት ከሆነ ኦልዌይስ ግራንት ዴት ላይ የተሰጠነን ነው የምንወስደው። በዚህ ጥያቄ ግራንት ዴት ላይ የተሰጠን የለም። ስለዚህ ፌር ቫልዩ አት ዲሴምበር 31 2014ን ኮንሲደር እናደርጋለን ማለት። ስለዚህ የተጠየቅነው ምንድነው? በ2014 መጨረሻ ምን ያክል ሊያቢሊቲ ሪኮግናይዝ እናደርጋለን ነው። ስለዚህ ይሄን ለመስራት የምናደርግ መልሳችን ሲሆን ለምንድነው የሚሆነው? ምክንያቱም we have 100 እያንዳንዱ ስንት አክሲዮኖች አሉ? 100 ሼር አፕሪሺዬሽን ራይት አለ። 1000 ኤምፕሎያዎች አሉ። ከዚሁ 90% ናቸው ሰርቪስ ኮንዲሽኑን ያሟላል ብለን ያሰብነው ከ2014 ጃንዋሪ እስከ 2016 ይሰራሉ ብለን ኤስቲሜትድ ያደረግናቸው ማለት ፌር ቫልዩ አት ዲሴምበር 31 2014 ስንት ነው? 10 ነው። ኢን 1/3 ያደረግነው ለምንድን ነው? ለ3 ዓመት የሚቆይ ነው ሰርቪስ ኮንዲሽን። እኛ ግን የምንፈልገው 2014 የመጀመሪያው ዓመት ላይ ምን ያክል ሊያቢሊቲ ሪኮግናይዝ እናርግ። ላይ 300 ሺህ ይሆናል። ስንመዘግበው ምን ብለን መዘግባለን? ኢምፕሎይመንት ቤኔፊት ኤክስፔንስ ዴቢትን ሊያቢሊቲን ክሬዲት አድርገን መዘግባለን ማለት ነው። ኦኬ ኔክስት ዌስተርን ፒኤልሲ ዩዝ ኤ ፔሪዮዲክ ኢንቨንተሪ ሲስተም the following balance were taken from its accounting record። ስለዚህ ይህ ካምፓኒ የሚጠቀመው ኢንቨንተሪ ሲስተም ፔሪዮዲክ ኢንቨንተሪ ሲስተም ፔሪዮዲክ እና ፐርፔቹዋል ያው ታውቃላችሁ ቢያስቡ። ስለዚህ የተጠየቅነው ምንድነው? ኮስት ኦፍ ጉድ ሶልድ ነው ወይም ኮስት ኦፍ መርቸንዳይዝ ሶልድ ነው። ኮስት ኦፍ ጉድ ሶልድ ነው። ሶ ቢጊኒንግ ኢንቨንተሪ ተሰጥቶናል፣ ኢንዲንግ ኢንቨንተሪ ተሰጥቶናል፣ አማውንት ኦፍ ፐርቼዝ ዱሪንግ ዘ ፔሪድ ተሰጥቶናል፣ ዲስካውንትድ አማውንት ተሰጥቶናል ኤንድ ፍራይት አውት ተሰጥቶናል። ቺን ተርም ያዙልኝ። ፍራይት አውት ተሰጥቶናል። ስለዚህ ኮስት ኦፍ መርቸንዳይዝ ሶልድ ነው የተጠየቀው። ስለዚህ መልሳችን ኤ ይሆናል። ለምንድን ነው ኤ የሚሆነው? ምክንያቱም ኔት ፐርቼዝ ማለት ምን ማለት ነው? ኔት ፐርቼዝ ማለት ፐርቼዝ ማይነስ ፐርቼዚንግ ሪተርን ኤንድ አድቫንስ ማይነስ ፐርቼዚንግ ዲስካውንት። ስለዚህ በዚህ ጥያቄ ፐርቼዛችን ስንት ነው? 510 ሺህ ነው። ፐርቼዝ ሪተርን ኤንድ አድቫንስ ስንት ነው? 10 ሺህ ነው። ፐርቼዝ ዲስካውንት አልተሰጠንም። ፐርቼዚንግ ዲስካውንት 10 ሺህ ነው። ፐርቼዚንግ ሪተርን ኤንድ አድቫንስ አልተሰጠንም። ስለዚህ ኔት ፐርቼዛችን ስንት ይሆናል? 500 ሺህ ማለት። ኮስት ኦፍ መርቸንዳይዝ ፐርቼዝ ደግሞ ማለት ምን ማለት ነው? ኔት ፐርቼዝ ፕላስ
ፍራይት ኢን ነው። ፍራይት ኢን ከሆነ ፐርቼዘሩ ነው ትራንስፖርቴሽን ኮስት የከፈለው ማለት። ስለዚህ በምንገዛበት ጊዜ እኛ ከሆነ ትራንስፖርቴሽን ኮስት የከፈልነው ፍራይት ኢን እንለዋለን። ኢንቨንተሪ ኮስት ውስጥ መካተት አለበት። ነገር ግን በምንገዛበት ጊዜ ትራንስፖርቴሽን ኮስቱን ሴለሩ የሚከፍል ከሆነ ፍራይት አውት ይባላል። ስለዚህ ፍራይት አውት የሚሆን ከሆነ እኛ ኢንቨንተሪ ኮስት ውስጥ አናካትተውም ማለት ነው። ስለዚህ ፍራይት አውት ተሰጥቶናል 5000 but we are not incorporated this freight out on cost of merchandise purchased ማለት። ስለዚህ ሲምፕሊ ኔት ፐርቼዙን ብቻ 500,000 እንወስዳለን ማለት ነው። then cost of goods sold ማለት ምን ማለት ነው? ቢጊኒንግ ኢንቨንተሪ ለመርቸንዳይዚንግ እየሰራን ስለሆነ ቢጊኒንግ ኢንቨንተሪ ፕላስ ኮስት ኦፍ መርቸንዳይዝ ፐርቼዝ ማይነስ ኢንዲንግ ኢንቨንተሪ እናደርጋለን ማለት ነው። ቢጊኒንግ ኢንቨንተሪያችን 400,000 ነው። ኮስት ኦፍ መርቸንዳይዝ ፐርቼዛችን 500,000 ነው። ኢንዲንግ ኢንቨንተሪያችን 150,000 ነው። ስለዚህ ኮስት ኦፍ ጉድ ሶልዳችን የተሸጡ እቃዎች ላይ ያወጣነው ወጪ ምን ያክል ነው ማለት ነው? 750,000 ይሆናል ማለት ነው። ኦኬ ኔክስት which one of the following is false about public debt? ስለዚህ ይሄ በመንግስት ደረጃ ፐብሊክ ዴት የምንለው ከሱ የተገናኘው ፎልሱ የትኛው ነው? so a public debt may be raised to meet the normal expenditures or ሌሎች ነገሮችን ፋይናንስ ለማድረግ እንጠቀምበታለን። ለምሳሌ ለዋር ሊሆን ይችላል፣ ፋይናንሻል ፕሮዳክቲቪቲ ኦፍ ገቨርንመንት ኢንተርፕራይዝ፣ ፋይናንሲንግ ፐብሊክ ሶሻል ዌልፌር ኦር ኢኮኖሚክ ዴቨሎፕመንት። ቢ ኢት ኢዝ ዋን ሶርስ ኦፍ ፋይናንሲንግ በጀት ዲፊሽት። በጀት ዲፊሽት የምንለው የገቨርንመንት ሪቬኑ እና ኤክስፔንዲቸርን በምናነጻጽርበት ጊዜ ኤክስፔንዲቸሩ በሚበልጥበት ሰዓት የበጀት ጉድለት ይመጣል። ያንን የበጀት ጉድለት መንግስት ከሚሞላበት መንገድ አንደኛው ምንድነው? ፐብሊክ ዴፕት ብድር ማለት ነው። በብድር ነው። ሲ ኢት ካን ኦንሊ ቢ ዩዝድ ቱ ፕሮሞት ኢኮኖሚክ ዴቨሎፕ። ፐብሊክ ዴፕትን ወይም የመንግስት ብድርን ኦልዌይስ ለኢኮኖሚክ ዴቨሎፕመንት ብቻ ነው መጠቀም ያለብን፣ ኖት ቱ ፋይናንሲንግ ዋር። ሀገሪቷ የሚያጋጥማትን የተለያዩ ዋርም ፋይናንስ ለማድረግ አትጠቀምበትም ነው። ቢ ፐብሊክ ዴፕት ራይዝ ፍሮም ፕሮዳክቲቪቲስ ፐርፐስ will not be a burden on the economies. ፐብሊክ ዴትን ለፕሮዳክቲቭ ፐርፐዝ የምንጠቀምበት ከሆነ የሚያመጣው በርደን ኢኮኖሚው ላይ የሚያመጣው በርደን ወይም ደግሞ it is not a burden on the economy ኢኮኖሚው ላይ የሚያመጣው በርደን ይቀንሳል። ስለዚህ ፎልስ ነው የተጠየቀው አይደል? ፎልስ ስለሆነ የተጠየቀው መልሳችን ምን ይሆናል ማለት ነው? ሲ ይሆናል ማለት ነው። ምክንያቱም አይታችሁ እንደሆነ ሀገራት በጦርነት ጊዜ እንደውም የበለጠ የብድር ጫናቸው ከፍ እያለ ይሄዳል። ምክንያቱም ጦርነቱን ፋይናንስ የሚያደርጉት ፐብሊክ ዴፕትን በመጠቀም ስለሆነ ማለት ነው። ስለዚህ it can only be used to promote economic development የሚለው not to financing war የሚለው ያፈርሰዋል ማለት። ስለዚህ መልሳችን ሲ ይሆናል። First, a product standard cost card specifies that a unit of product required for direct labor hours. ስለዚህ አንዷን ዩኒትስ ኦፍ ፕሮዳክት ለማምረት የ4 ሰዓት ዳይሬክትሊ 4 ሰዓት ሰራተኛ ሲሰራ ነው አንድ ፕሮዳክት የሚያልቀው። and during September 3315 ዩኒት were produced። በሴፕቴምበር የተመረቱት አክቹዋል ዩኒቶቹ ስንት ናቸው? 3350 ነው። ይህ አክቹዋል ዩኒቱ ከበጀትዱ በስንት ያንሳል? በ150 ያንሳል። ስለዚህ በጀትዱ ስንት ይሆናል ማለት ነው? 3500 ይሆናል ማለት ነው። and budgeted direct labor cost ለሴፕቴምበር በጀትድ ያደረግ ነው እናወጣለን። አጠቃላይ ለዳይሬክት ሌበር እናወጣለን። ለሚሰሩት ዩኒቶች ላይ የሚሳተፉ ሰራተኞች ለነሱ እንከፍላለን ብለን ያሰብነው ወጪ ስንት ነው? 117600 ነው። ነገር ግን አክቹዋሊ የከፈልናቸው ግን ስንት ነው? 111850 ነው። ዜን በሴፕቴምበር ወር እንዳለ የተመረቱት ምርቶች ለማምረት ምን ያክል ሰዓት ወሰደብን? 13450። ይሄ ምን ማለት ነው? አክቹዋል ሃወር ነው ማለት አክቹዋል ሃወር ነው የተሰጠን። ኦኬ ታዲያ የተጠየቅነው ምንድን ነው? ዳይሬክት ሌበር ኤፊሺየንሲ ቫሪያንስ። ዳይሬክት ሌበር ኤፊሺየንሲ ቫሪያንስ ማለት አክቹዋል ሃወር ማይነስ ስታንዳርድ ሃወር መልቲፕላይድ ባይ ስታንዳርድ ሬት ነው የተጠየቅነው ማለት። ስታንዳርድ ሬት ማለት በጀትድ ያደረግናት ይሄ ያለ አይደለ? በጀትድ ለዳይሬክት ሌበር ምን ያክል እንከፍላለን ብለን ነበር? 117,600 ሲካፈል ለበጀትድ ዩኒቱ በጀትድ ዩኒቱ ስንት ነው? 3500 አይደል? ለምንድነው 3500 የሚሆነው? አክቹዋሉ
3350 ከሆነ እና ከበጀት ዱ በ150 የሚያንስ ከሆነ በጀት ዱ ስንት ይሆናል? 3550። ስለዚህ ይሄንን ስታንዳርድ ሬት ይሰጠናል ማለት ስታንዳርድ ሬት ይሰጠናል። ኦኬ አክቹዋል ሃወር ደግሞ የምናገኘው እንዴት ነው? አክቹዋል ሃወር ደግሞ የምናገኘው ኦልዌይስ ስታንዳርድ ሃወር የምናገኘው እንዴት ነው? አክቹዋል ኳንቲቲ multiplied by actual quantity multiplied by the direct labor hours ማለት እያንዳንዷን ዩኒት ለማምረት የሚወስድብን ሰዓት ስንት? 4 ሰዓት። ስለዚህ ይሄንን ኮንሲደር እንድታረጉ ፈልጋለሁ። መልሳችን ሲ ይሆናል። ለምን ነው ሲ የሚሆነው? ምክንያቱም ሌበር ኤፊሺየንሲ ቫሪያንስ አክቹዋል ሃወር ማይነስ ስታንዳርድ ሃወር ዲቫይድድ ባይ ስታንዳርድ ሬት ነው። ስታንዳርድ ዩኒት ማለት 3350 ሲደመር 50 ቅድም እንዳልኳችሁ 150 ስንት ይሆናል? 3500 ይሆናል። ዜን ስታንዳርድ ሃወራችን ስንት ይሆናል ማለት ነው? አክቹዋል ቅድም ያልኳችሁ አክቹዋል ኳንቲቲው መልቲፕላይድ ባይ ዳይሬክት ሌበር ሃወር ፐር ዩኒቷ ማለት ነው። ስለዚህ ምን ያክል ሰዓት ይወስድብናል ብለን ነበር ኢስቲሜትድ ያደረግነው? 13400። ይሄ ስታንዳርድ ሃወር። ኦኬ ስታንዳርድ ሬት ይኸው ቅድም አሳይቻችኋለሁ። ቅድም ሲካፈል ለ3500 አድርገናል። ነገር ግን እያንዳንዱ 3500 ዩኒት የስንት ሰዓት አገልግሎት ይፈልጋል? የ4 ሰዓት አገልግሎት ይፈልጋል። ስለዚህ ምን ያክል ሰዓት ይወስዳል የሚለውን ዲተርማይን ማድረግ አለብን። 3500 ሲባዛ በ4 ስናደርግ ምን ያክል ሰዓት ይወስዳል? ኦኬ አጠቃላይ መክፈል ያሰብነው ስንት ነው? 17650። ስለዚህ በአንዷ ዩኒት ምን ያክል እንከፍላለን፣ አንዷን ዩኒት ለማምረት ምን ያክል እንከፍላለን የሚለው ይነግረናል ማለት ነው። ስለዚህ አንዷን ዩኒት ፕሮዲውስ ለማድረግ ስታንዳርድ ሬታችን ስንት ነው? 8.4 ብር ነው። ዜን ፎርሙላ ውስጥ ማስገባት እንችላለን። አሁን አክቹዋል ሃወራችን ስንት ነው? 13450። ይኸው ተሰጥቶናል እዚህ ጋር። ስታንዳርድ ሃወራችን ስንት ነው? 13400 ነው። ይኸው ቅድም አክቹዋል ኳንቲቲውን በዳይሬክት ሌበር ፐር ዩኒቱ ዲተርማይን አድርገን አግኝተናል። ዜን ስታንዳርድ ሬት ስንት አግኝተናል? 8.4 አግኝተናል። ስለዚህ መልሳችን ስንት ይሆናል? 420 አንፋቨረብል። ለምንድን ነው አንፋቨረብል ያለው? ምክንያቱም አክቹዋል ሃወሩን እና ስታንዳርድ ሃወሩን በምናነጻጽርበት ጊዜ አክቹዋል ሃወሩ ከስታንዳርድ ሃወሩ በልጧል። በ13400 ሰዓት እንሰራዋለን ያለውን ስራ በ13450 ሰዓት ነው የሰራነው። ስለዚህ ተጨማሪ ወጪ እንድናወጣ ምክንያት ሆኖናል ማለት ነው። ስለዚህ አንፋቨረብል ነው። it is favorable if actual hour worker is less than standard hour። ፋቨረብል የሚሆነው መቼ ነው? አክቹዋል ሃወሩ ከስታንዳርዱ ሲያንስ። አንፋቨረብል የሚሆነው ደግሞ መቼ ነው? አክቹዋል ሃወሩ ከስታንዳርድ ሃወሩ ምን ሲል በሚበልጥበት ጊዜ ማለት ነው። በዚህ ሰዓት አክቹዋሉ ይበልጣል። ስለዚህ መልሳችን ሲ ይሆናል ማለት ነው። ኦኬ ኔክስት the excess of the acquirer's interest in net fair value of the acquirer's identifiable asset and liability and contingency liabilities over a cost ወይም ኔጌቲቭ ጉድዊል የምንለው should be ይላል። ስለዚህ ምንድን ነው የሚሆነው? ኔጌቲቭ ጉድዊል ራይዝ በሚያደርግበት ጊዜ ወይም ባርጌኒንግ ኦፍ ፐርቼዝ በሚኖርበት ጊዜ ምን ይደረጋል? ምክንያቱም ኔጌቲቭ ጉድዊል ራይዝ የሚያደርገው መቼ ነው? ኔት አሴቱ አኳየር የምናደርገው ድርጅት ኔት አሴቱ ከኮስቱ ከኮንሲደሬሽን ትራንስፈሩ በላይ የሚሆን ከሆነ ለምሳሌ የኔት አሴቱ የአኳየር የምናደርገው ድርጅት ኔት አሴት 100 ብር ያወጣል ኔት አሴቱ፣ እኛ ግን የከፈልነው 80 ብር ነው። ስለዚህ አሁን ኔት አሴቱ ከከፈልነው ኮስት በልጧል ማለት። ስለዚህ በዚህ ሰዓት ኔጌቲቭ ጉድዊል ወይም ባርጌኒንግ ኦፍ ፐርቼዝ እንለዋለን። በዚህ ሰዓት it should be recognized immediately in profit or loss ማለት ፕሮፊት ኦር ሎስ ላይ immediately recognize መደረግ አለበት ማለት። Next, which of the following statement is correct ነው። ስለዚህ ትክክል የሆነው ስቴትመንት የትኛው ነው የተጠየቅነው ማለት። So A, when the sale journal is used daily, posting is made to control account and monthly posted to the total is made to subsidiary ledger። አሁን እዚህ ጋር ጀነራል ሌጀር ቢል ኖሮ ትክክል ይሆን ነበር አይደል? የዴይሊ ሴል ጆርናል ራሱ ሰብሲዲያሪ ሌጀርድ ነው፣ ሰብሲዲያሪ ጆርናል ነው። ስለዚህ ሜድር ቱ ጀነራል ሌጀር ቢሆን ትክክል ይሆን ነበር።
general ledgers are designed to record single kinds of transaction. No, single kinds of saying any kinds of transaction, it can be recorded on general journal. And companies create a subsidiary ledgers whether they need to monitor the individual components of a controlling a general individual components of a controlling general ledger account. D, the combined balance of every account in credit subsidiary equal to the balance of account payable. አሁን እዚህ ጋር account payable ሳይሆን account receivable ቢል ነው። and the balance of every account credit customers subsidiary የክሬዲት ከስተመር ሰብሲዲያሪ ሌጀርስ ወደ ታች ስንደምረው ከአካውንት ሪሲቨብል ጀነራል ሌጀር ባላንስ ጋር እኩል መሆን ነበረበት። እዚህ ጋር ግን አካውንት ፔብል ነው የሚለው። ስለዚህ መልሳችን ምን ይሆናል ማለት ነው? ሲ ነው የሚሆነው። ትክክለኛው መልሳችን ሲ ነው። ምክንያቱም ካምፓኒ ከፈለጉ 10 ሪሲቨብል የተለያየ ሰው ጋር ካላቸው ለ10ሩም የተለያየ ሰብሲዲያሪ ፈጥረው እያንዳንዱን አካውንት ኮንትሮል ለማድረግ ሊጠቀሙ ይችላሉ ማለት ነው። ስለዚህ ካምፓኒስ create a subsidiary ledgers whenever they need to monitor the individual components of a controlling general ledger account ማለት። ስለዚህ መልሳችን ሲ ይሆናል ማለት። ኦኬ ኔክስት what is the major source of revenue for insurance company? ለኢንሹራንስ ካምፓኒ major source of revenue ቀላል ጥያቄ ነው። መልሳችን ምን ይሆናል? ኢንሹራንስ ፕሪሚየም ማለት ኢንሹራንስ ፕሪሚየም ይሆናል። Next, which of the following made can help the auditor to reduce non-sampling risks? ከሚከተሉት ውስጥ ኦዲተርን ነን ሳምፕሊንግ ሪስኩን እንዲቀንስ ሊያደርገው የሚችለው ሪስክ። በነገራችን ላይ ሁለት አይነት ሪስኮች አሉ፣ ሳምፕሊንግ ሪስክ እና ነን ሳምፕሊንግ ሪስክ። ሳምፕሊንግ ሪስክ የምንለው ኦዲተሩ ሳምፕል በመውሰዱ ምክንያት የሚፈጠር ሪስክ ነው። ነን ሳምፕሊንግ ሪስክ ደግሞ የምንለው ከሳምፕሉ ጋር የማይገናኝ ሪስክ ነው። ለምሳሌ አሁን እዚህ ጋር የተሰጠው ኤም ነው ዩዚንግ ሪፕሬዘንታቲቭ ሳምፕል። ሪፕሬዘንታቲቭ ሳምፕሊንግ መጠቀም ነን ሳምፕሊንግ ሪስክን ሬዲዩስ ሊያደርግ ይችላል? አይችልም። ምክንያቱም ከሳምፕሉ አይደለም ችግሩ ማለት ነው፣ ከምንወስድበት አወሳሰድ፣ ከምንወስድበት ሜትድ ወይም ደግሞ ከሆነ ሌላ ጉዳይ ወይም ከፕሮሲደሩ ነው እንጂ ሳምፕሉ ሪፕሬዘንታቲቭ ስላልሆነ አይደለም። ኤንድ ሬዲዩሲንግ ሱፐርቪዥን ሊሆን አይችልም። ኢንክሪዚንግ ሳምፕል ሳይዝም ሊሆን አይችልም። ቅድም እንዳልኳችሁ ከተሳሳተ ቦታ ሳምፕል እየወሰድን 1000 ጊዜ ሳምፕል ሳይዙን ኢንክሪዝ ብናረገው ስህተታችንን ልናስተካክል አንችልም። ስለዚህ መልሱ ምን ይሆናል? ኬርፉሊ ዲዛይን ኦፍ ኦዲት ፕሮሲደርስ። ለምሳሌ ካሽ ትራንዛክሽኖችን ኦዲት ማድረግ ፈልገን ከፊክስድ አሴት ዳታ የምንወስድ ከሆነ ይሄ ነን ሳምፕሊንግ ኢረር ነው የምንለው ማለት ነው። ነን ሳምፕሊንግ ኢረር ነው። ኢንቨንተሪን ኦዲት ማድረግ ፈልገን የክሬዲት ሴልን ወይም ደግሞ ሌላ ትራንዛክሽን ወይም ደግሞ የኢምፕሎይመንት ፔሮል ኦር ሰምቲንግ ዳታ ኢንፎርሜሽን ብንወስድ ይሄ ነን ሳምፕሊንግ ኢረር ነው። ስለዚህ ሊስተካከል የሚችለው ሬዲዩስድ ሊሆን የሚችለው ኢፍ ዊ ኬርፉሊ ዲዛይን አወር ኦዲት ፕሮሲደርስ ማለት የምንወስድበትን መንገድ በምናስተካክልበት ጊዜ ብቻ ነው ማለት። ስለዚህ መልሳችን ምን ይሆናል? ሲ ይሆናል ማለት። ኔክስት the additional incentive that a buyer of a treasury securities required to buy a long-term securities rather than short-term security is called. ስለዚህ አይታችኋል ትሬጀሪ ቢል የምንለው ሪስክ ፍሪ ሬት የሆነ በትሬጀሪ ቢል የምንለው በመንግስት ኢሹ የሚደረግ ግምጃ ቤት ሰነድ። ስለዚህ ከዚህ ኢንቨስተሮች ከዚህ ከትሬጀሪ ቢል ላይ ከሚቀመጠው ከሪስክ ፍሪ ሬቱ ፕላስ ሌላ ተጨማሪ ምን ይፈልጋሉ? ሪተርን ይፈልጋሉ። ከሾርት ተርም ይልቅ ሎንግ ተርም ረጅም ጊዜ ምን ለማድረግ ኢንቨስት ለማድረግ ማለት ነው። ያ የሚጠይቁት አዲሽናል ኢንሴንቲቭ ማን ነው የተባለው። ስለዚህ ምን ይሆናል መልሳችን? ሪስክ ፕሪሚየም ነው አይደል? ሪስክ ፕሪሚየም ነው። additional incentive that a buyer of treasury securities required to buy long term security. ምክንያቱም ሾርት ተርም ሴኩሪቲ ከሆነ ትሬጀሪ ቢልን ይገዛሉ። ስለዚህ ትሬጀሪ ቢል ላይ ያለው ሪስክ ፍሪ ሬት 5% ከሆነ ያቺን ያገኛል።
ሎንግ ተርም እንዲገዙ ከፈለጉ ከዛች ከ5% በላይ ተጨማሪ ሪተርን ይፈልጋሉ፣ ኢንሴንቲቭ ይፈልጋሉ። ያ ምን ይባላል? ሪስክ ፕሪሚየም። ቢኮዝ ኦፍ አንሰርቴኒቲ ቢኮዝ ኦፍ ኢንፍሌሽን ኢንቨስትመንታቸው ሊያጋጥመው የሚችለውን ጉዳት ለመቀነስ ተጨማሪ ከሪስክ ፍሪ ሬቷ በላይ የሚጠይቋት አማውንት ሪስክ ፕሪሚየም ትባላለች ማለት ነው። ኔክስት assume that the ideal measurement of a short-term receivable in the statement of financial position is the discounted value of cash to be received in future. ስለዚህ assume ነው የተባለው። assume that short-term receivables financial statement ላይ represent የምናደርገው ዲስካውንትድ እያደረግን ለምሳሌ ከ2 ከ3 ዓመት በኋላ የምንሰበስበውን ወደ ፕሬዘንት ቫሉ እያመጣን ከ1 ዓመት ከ12 ወር በኋላ የምንሰበስበውን ወደ ፕሬዘንት ቫሉ እያመጣን የምንመዘግበው ብለን አስዩም ብናረግ እና ፌል ቱ ዚስ ፕራክቲስ ይህ አሁን ያለውን አስዩም ብለን ያለውን ነገር ባንተገብረው ዩዥዋሊ ዱ ኖት ሜክ the statement of financial position mislead ይላል። ይህ አስዩም ብለን ያሰብነውን ቅድም ያለውን ባንተገብረው ፋይናንሻል ስቴትመንት ፋይናንሻል ፖዚሽናችን ላይ የሚያመጣው ኢፌክት የለም፣ ሚስሊድ አያረግም። ለምን ነው የተጠየቅነው ማለት። ምክንያቱም ቅድም ሾርት ተርም ሪሲቨብሎችን ዲስካውንት እያደረግን ፕሬዘንት ማድረግ አለብን ብለናል፣ ወደ ፕሬዘንት ቫሉ እያመጣን። ስለዚህ ወደ ፕሬዘንት ቫሉ እያመጣን ባለመመዝገባችን ፌል ቱ ፎሎ ዲስ ፕራክቲስ ፋይናንሻል ፖዚሽንን አፌክት አያደርገውም ነው። ምክንያቱም ምንድነው? ምክንያቱ ምንድነው? the amount of the discount is immaterial። ዲስካውንት ትርጉም ሊያመጣ የሚችለው ማቴሪያል ኢምፓክት ሊኖረው የሚችለው የኢንቨስትመንቱ ፔሪድ ረጅም በሆነበት ጊዜ ነው። 2 ዓመት 3 ዓመት 4 ዓመት ከሆነ ወደ ፕሬዘንት ቫሉ ስናመጣው ሲግኒፊካንስ የሆነ ማቴሪያል አማውንት እናገኛለን ማለት። ነገር ግን ከወር በኋላ የምናገኘውን ኢንካም ወደ ፕሬዘንት ቫሉ ብናመጣው አማውንቱ ኢንሲግኒፊካንስ ይሆናል፣ ኢማቴሪያል ይሆናል። ስለዚህ ባናረግም ፋይናንሻል ስቴትመንታችን ሚስሊድ አያረግም ማለት ነው። ስለዚህ መልሳችን ዲ ይሆናል ማለት። ሾርት ተርም ሪሲቨብልስ አር the receivable which are due within a period of 1 year አይደል? ምክንያቱም ዲስካውንት አድርጎ የተባልን ያለ ነው ሾርት ተርም ሪሲቨብሎች ነው። ስለዚህ አብዛኞቹ ሌዛን ዋርየር ናቸው። ስለዚህ ዲስካውንቲንግ ካሽ ፍሎስ ኦፍ ኤ ሾርት ተርም ሪሲቨብል ዊል ኦልሞስት ኢኳል ቱ ዘ ሪሲቨብል አማውንት። ስለዚህ መልሳችን ምን ይሆናል? ዲ ይሆናል ማለት። ኦኬ ኔክስት ሬስ ኢንዱስትሪስ ኦን ኤ ማኒፋክቸሪንግ ፕላንት ኢን ፎሬን ካምፓኒስ። ስለዚህ ይህ ካምፓኒ በውጭ ሀገር ላይ ማኒፋክቸሪንግ ፕላንቶችን ኦን ያደርጋል። ሶ ቢኮዝ ኦፍ ፖለቲካል አንሬስት in the countries indicated that face choosing investigated for a possible impairment። ስለዚህ የተለያየ ፖለቲካል አንስታቢሊቲ በመኖሩ ምክንያት ድርጅቱ ምን አስቧል? ኢምፔርመንት ቴስት ላለኝ ማኒፋክቸሪንግ ፕላንት ኢምፔርመንት ቴስት መስራት ፈልጓል። ሶ ኢንፎርሜሽን ተሰጥቶናል። ቡክ ቫልዩ ስንት ነው? 190 ሚሊዮን ነው። አንዲስካውንትድ ካሽ ፍሎ ቅድም እንዳልነው አንዲስካውንትድ ማለት ወደ ፕሬዘንት ቫልዩ ያልመጣ ኤክስፔክትድ ካሽ ፍሎ ኦር ኤስቲሜትድ ካሽ ፍሎ ማለት። ፕሬዘንት ቫልዩ ፊውቸር ካሽ ፍሎ ማለት ወደፊት እናገኛለን ብለን ኤስቲሜትድ ያደረግነው ወደ ፕሬዘንት ቫልዩ ዲስካውንትድ ያደረግነው ማለት ነው። ፕሬዘንት ቫልዩ ኦፍ ፊውቸር ካሽ ፍሎ ስንት ነው? 175 ሚሊዮን። ፌር ቫሉ ደስ ኮስቱ ሴላችን ስንት ነው? 180 ሚሊዮን ነው። ስለዚህ the amount of impairment loss that race should recognize ይህ ካምፓኒ ምን ያክል amount of impairment loss recognize ማድረግ አለበት ነው። እንደምታውቁት በአይኤፍአርኤስ የምንሰራ ከሆነ ዲስካውንትድ ፕሬዘንት ቫሉ እና አንዲስካውንት ፕሬዘንት ቫሉ እና ፕሬዘንት ቫሉ ተሰጥቶ አንዲስካውንትድ ሰም ኦፍ ፊውቸር ኤስቲሜትድ ካሽ ፍሎ እና ፕሬዘንት ቫልዩ ተሰጥቷል። ስለዚህ የምንወስደው የትኛውን? ኦልዌይስ ዲስካውንትድ የሆነውን አንደር አይኤፍአርኤስ 2 ይሄንን ኮንሲደር እናደርጋለን። ዜን ኢምፔርመንት በምንሰራበት ሰዓት ኬሪንግ ቫልዩ እና ሪከቨረብል አማውንቱን ነው የምናነጻጽረው። ሪከቨረብል አማውንት ማለት ፌር ቫልዩ ለስ ኮስቱ ሴሉን እና ቫልዩ ኢንዩዝዱን አነጻጽረን የበለጠውን ነው የምንወስደው ማለት። ቫልዩ ኢንዩዝዱን ለማግኘት በምናደርገው ጥረት አንዲስካውንቱን አንጠቀመው።
ስለዚህ የትኛውን ብቻ ነው የምንጠቀመው? ፕሬዘንት ቫሊዩን እና ፌር ቫሊዩ ለስ ኮስት ቱ ሴል ሁለቱን እናነጻጽራለን ማለት። ስለዚህ የቱ ይበልጣል? ፌር ቫሊዩ ይበልጣል። ስለዚህ ይሄንን እንወስድ፣ የበለጠውን ነው የምንወስደው ማለት። የበለጠውን ወስደን ከማን ጋር እናነጻጽረዋለን? ከቡክ ቫሊዩ ወይም ከኬሪንግ ቫሊዩ ጋር እናነጻጽረዋለን ማለት። ስለዚህ መልሳችን ኤ ይሆናል። ለምን? ምክንያቱም ኢምፔርመንት ሎስ ማለት ምን ማለት ነው? ኬሪንግ ቫሊዩ ከሪከቨረብል አማውንቱ በሚመልጥበት ጊዜ የሚኖር አማውንት ነው። ሪከቨረብል አማውንት ደግሞ ምን ማለት ነው? the highest of value in used or the fair value less cost to sale ከሁለት አንዱ የበለጠው ወይ ፌር ቫሊዩ ለስ ኮስት ቱ ሴሉ ወይም ደግሞ highest of value ብንጠቀመው ምን ያክል ካሽ ጀነሬት ሊያደርግ ይችላል፣ ብንሸጠው ምን ያክል ከረንት ላይ ገበያ ላይ ብንሸጠው ምን ያክል ሊያወጣ ይችላል ማለት ፌር ቫሊዩ ለስ ኮስት ቱ ሴል ማለት። ስለዚህ ፌር ቫሊዩ ለስ ኮስት ቱ ሴላችን 180 ነው። ቫሊዩ ኢንዩዝዳችን 175 ነው። ስለዚህ ትልቁን ወሰድን 180። ስለዚህ ሪከቨረብል አማውንታችን 180 ይሆናል። ስለዚህ ኬሪንግ ቫሊዩ 190 ነው። ሪከቨረብል አማውንቱ 180 ነው። ይሄኛው 190 ነው። ስለዚህ ኬሪንግ ቫሊዩ ሪከቨረብልን በ10 ሚሊዮን ስለሚበልጠው አሴቱ በምን ያክል ኢምፔር አድርጓል እንላለን ማለት ነው? በ10 ሚሊዮን ኢምፔር አድርጓል ማለት እንችላለን ማለት ነው። ስለዚህ መልሳችን ኤ ይሆናል። Which of the following may be used by managers to discourage unnecessary use of service of a support department by users department? ስለዚህ ያላግባብ የሰፖርቲንግ ዲፓርትመንትን ሰርቪስ የሚጠቀሙት ዲፓርትመንቶችን ዲስከሬጅ ለማድረግ ምን አይነት ሜተድ መከተል አለብን ነው። ስለዚህ ሁለት ዲፓርትመንቶች አሉ፣ ሰፖርት ዲፓርትመንት እና ፕሮዳክሽን ዲፓርትመንት ወይም ዩዘርስ ዲፓርትመንት የምንላቸው አሉ። ስለዚህ የሰፖርቲንግ ዲፓርትመንትን አገልግሎት ያላግባብ ፕሮዳክሽን ዲፓርትመንቶች ወይም ዩዘርስ ዲፓርትመንቶች ያላግባብ አነሰሰሪ ዩዝ የሚያደርጉትን ዲስከሬጅ ለማድረግ ምን አይነት ሜተድ ማኔጅመንቱ መከተል አለበት ነው። ኤ allocating support department cost based upon users department usage. B prohibited users department from using service support departments. C allocated a fixed amount of support department cost to each department regardless of use. D not allocated any support department cost to users department. ስለዚህ አሁን ምንድን ነው የሚሆነው? መልሳችን ኤ ነው የሚሆነው። አሎኬትድ ሰፖርት ዲፓርትመንት ኮስት ለሰፖርቲንግ ዲፓርትመንት አሎኬትድ። ለምሳሌ ሰፖርቲንግ ዲፓርትመንት የሚባለው አይቲ ሊሆን ይችላል፣ ሜንቴናንስ ሊሆን ይችላል፣ ሌላ ሰፖርቲንግ ዲፓርትመንት ሊሆን ይችላል። ለነሱ አሎኬትድ የሚደረገው ኮስት በምን መሰረት መሆን አለበት? ፕሮዳክሽን ዲፓርትመንት ወይ ዩዘርስ ዲፓርትመንት በሚጠቀሙት ልክ ዩዜጅ ቤዝድ አፕ ኦን ዩዘርስ ዲፓርትመንት ዩዜጅ። ስለዚህ የዩዘርስ ዲፓርትመንት ዩዜጅ ከፍ ባለ ቁጥር አሎኬት የምናደርግላቸውን ኮስት ከፍ ይላል። ስለዚህ ዩዘርስ ዲፓርትመንቶች ካልተጠቀሙ አሎኬትድ አናደርግ። ዩዜጃቸው የዩዘርስ ዲፓርትመንት ወይም ደግሞ የፕሮዳክሽን ዲፓርትመንቱ ከሰፖርቲንግ ዲፓርትመንት የሚያገኙት አገልግሎት እየበዛ በሄደ ቁጥር ለሰፖርቲንግ ዲፓርትመንት አሎኬት የምናደርገው ኮስት እየጨመረ ይላል። ምክንያቱም ከዩዜጁ ጋር ያያዝ ከሚጠቀሙት ጥቅም ጋር ስለሆነ ያያዝ ነው ማለት ነው። ለምሳሌ ቢ አይሆንም ማለት ፕሮሂቢትድ ዩዘርስ ዲፓርትመንት ወይም ፕሮዳክሽን ዲፓርትመንቶች ከሰርቪስ ዲፓርትመንት ምንም አይነት አገልግሎት እንዳይጠቀሙ ማድረግ አንችልም። ምክንያቱም ፕሮዳክሽን ዲፓርትመንት ያለ ሜንቴናንስ ስራውን መስራት ስለማይችል ማለት ነው። ኦር አሎኬቲንግ ፊክስድ አማውንት ደግሞ የምናረግ ከሆነ ይሄም ደግሞ ብዙ የሚጠቀም ለምሳሌ ነዳጅ ከሆነ ትራንስፖርቴሽን ከሆነ አንዱ ዲፓርትመንት በጣም ብዙ ሊጠቀም ይችላል፣ አንዱ ዲፓርትመንት ትንሽ ሊሆን። ፊክስድ አማውንት ከሆነ ምን አሎኬትድ የምናደርገው የነዳጅ ኮስት ምን አይሆንም ትክክል አይሆንም። ነገር ግን ለነዳጅ አሎኬትድ የምናደርገው ቤዝድ ኦን ዩዜጅ ከሆነ ብዙ የሚንቀሳቀስ ዲፓርትመንት ከሆነ ለሱ የምንመድበውን የነዳጅ አማውንት በዩዜጅ ልክ እናደርግለታለን ማለት ነው። የማይንቀሳቀስ ከሆነ ደግሞ እንቀንሳለን ማለት። ዲ አይሆንም ማለት ኖት አሎኬትድ ኤኒ ለሰፖርቲንግ ዲፓርትመንቶች ኮስት አሎኬትድ ማናረግ ከሆነ ስራችንን መስራት አንችልም ማለት ነው። ስለዚህ መልሳችን ምን ይሆናል? ኤ ይሆናል ማለት ነው። Okay, next, a business has acquired a special purpose machine at a cost of 100,000. After it is purchased, it is known that it was unwise to buy this item.
ኦልሬዲ 100,000 ብር አውጥተን የገዛን ስፔሻል ማሽንስ ከገዛኑ በኋላ መግዛት እንዳልነበረብን ወይም ትክክለኛ ግዢ እንዳልሆነ ተረድተናል። it was unwise to buy these items. So no amount of regret can be relieves the firms from these decisions, and there is no any future decision that can be avoid this cost. ምንም አይነት ብንጸጸት ሌላ ውሳኔ ብንወስንም ያወጣነውን 100,000 ብር ምን ማድረግ አንችልም፣ ሪከቨር ማድረግ አንችልም፣ አቮይድ ማድረግ አንችልም። ስለዚህ ይህ ኮስት ምን ይባላል? that is what is the appropriate classifications of this cost? ስናክ ኮስት፣ uncontrollable cost፣ management cost፣ periodic cost ነው። ስለዚህ ምንድነው የምንለው? ስናክ ኮስት ነው ወይም ሂስቶሪካል ኮስት ነው፣ unavoidable cost ነው ማለት ነው። አቮይድ ሊደረግ የሚችል ሊደረግ የማይችል ልንለውጠው የማይችል ኦልሬዲ ሂስቶሪካል የወጣ ወጪ ከሆነ ስናክ ኮስት እንለዋለን ማለት ነው። ኢሬሌቫንስ ነው፣ ለዲሲሽን ሜኪንግም ኢሬሌቫንስ ነው።